እመቤቴ እናቴ በጣም ከፍቶኛል። በጣም እኔ በድዬሻለሁ። ወይኔ እናት መጽናኛ እኮ አንቺ ነሽ። ከዚህ በኋላ ማየት እጄ እጽናናለሁ። ሁሉም ፊቱን ሲያዞርብኝ አንቺ እኮ ነሽ ፊትሽን የማታዞርብኝ። የእኔ እናት ይቅር በይኝ። እውነት ልጅሽን እንኳን እየበደልኩብሽ እያስቀየምኩሽ እኮ የማትቀየሚኝ አንቺ ብቻ ነሽ። በጣም ነው የከፋኝ። ይህንን ነገር መስማትም ሆነ መቋቋም ከብዶኛል። ግን ለምንድን ነው ይህን እናት እባክሽ እርጂ፣ እርጂ፣ በእናትሽ እርጂ፣ እርጂ የሚዬ የእኔ ውድ እናት እርጂ። ይህን ሀሳቤ ይሳካ። አንቺ ካልሽ ሁሉም ይሆናል። በጣም ከፍተኛል እመቤቴ፣ የእውነት በጣም ነው የከፋኝ። በጣም አውቃለሁ፣ ኃጢአተኛ ነኝ፣ በደለኛ ነኝ። አይገባኝም ግን ካላንቺ ማን አለኝ? እኔ ጭንቀት ምስም እኮ አንቺ ነሽ። ዓለም ፊቷን ባዞረችብኝ ጊዜ እኮ አንቺ ጋር ነው መጥቼ የምጽናናው። ይህን ነገር ስሰማ በጣም ነው የከፋኝ እምዬ። ባየ ቁጥር ቅስሜ ይሰበራል። ግን ለምንድን ነው እንደዚህ የሚሆነው? ጭንቀት ከራጊ ተጨናንቄያለሁ፣ የእውነት ተጨናንቄያለሁ እምዬ። ያላች እኮ ይሰማኝ የለም። የማያባሽ እኮ አንቺ ነሽ፣ መጽናኛ እኮ አንቺ ነሽ። እኔ መቻል ከብዶኛል እምዬ። የአባቶችን እንባ ማየት ከብዶኛል። ለምን ስልክሽ ወሰድሽ እንዴ ወይስ መቱሽ? አይደለም። እና ምን ሆነሽ ነው እዚህ ብቻሽ? ጫካ ላይ እኮ ነው ያለሽው። ማ ከፍቶኝ ነው። ምንድን ነው የከፋሽ? ምን አግኝተሽ ነው እዚህ ብቻሽ ላይ ጫካ ላይ? በጣም ከፍቶኛል። ምን ነው? ምን አስከፋሽ? የምናግዝሽ ነገር ካለ እናግዝሽ። ንገረንና የምናግዝሽ ነገር ካለ እናግዝሽ። ማስ ብቻሽን አልቅሰሽ የምትጨርሰው ነገር ስለሌለ የምንደግፍሽ ነገር ካለ ንገርኝና አብረን ተባብረን እንድንሰራ። አዎ፣ ከሰው ጋር ደግሞ ለሰው ሲያካፍሉት ጥሩ ነው። ስለዚህ ምንድን ነው ምን አጋጥሞሽ ነው? እኔ እዚህ ጋር እዚህ ሰፈር ነው ያለሁት።
እና ወደ ላይ ማለት ነው እና ጧት ማታ እዚህ ቤተ ክርስቲያን መጣለሁ እና አባቶች በጣም ያለቅሳሉ ሁሉ ጊዜ ምክንያቱም ቤተ ክርስቲያን ልትፈርስ ነው እና እኔ ጽጄ ነው የምጽናናው ብዬ በጣም ከፈኝ ቤተ ክርስቲያን የሚፈርሰው ደግሞ እዚህ ሰፈር ይሄ ቤተ ክርስቲያኑ በጣም ብድር ያለባት ቤተ ክርስቲያኑ እና የእናታችን የቅድስት ድንግል ማርያም እንዲሁም የሰማቱ የቅዱስ ጊዮርጊስ የጻድቁ የምታውቁ ከሆነ ወደ ላይ ማለት ነው ቤተ ክርስቲያን ያለው እና አደጋ ላይ ነው። ሌሎቹ እየተጫረቱት ነው። በቃ ስንት ክርስቲያን ባለበት ቦታ ለምን ቤተ ክርስቲያን ትፈርሳለች? የኛ መጽናኛ እኮ ቤተ ክርስቲያን ናት ብዬ በጣም ከፋኝ። የእውነት ከፍቶኛል። ስንት ክርስቲያን አለ ኢትዮጵያ ላይ እንኳን። አባቶች በጣም ነው የሚያለቅሱት። በጣም ተጨናንቋል። እሺማ አሁን አታልቅሽ። ይሄ እኮ የሁላችን አሳብ ነው። ይሄንን እኮ አንቺ ብቻ አይደለም እንደ በበለጠኛ የደብሩ አገልጋይ ነን። እዚህ ነው የምናገለግለው። እና ለምን እንደዛ ከሆነ ለምን አባ ጋር ሄደን ለምን አናወራም? እዚህ ብቻሽን ከምታለቅሽ አባ ጋር ሄደን ብናወራ አይሻልም? ብቻሽን ከምታለቅሽ የደብሩ አስተዳደር አሉ፣ ከነሱ ጋር ቁጭ ብለን ብናወራ የተሻለ ይሆናል። የሁላችንም ሀሳብ ነው። እኛ እዛ ለሞ አጋጣሚ እኛ እዛ የደብሩ አገልጋዮች ነን። ስለዚህ ከአባ ጋር ብንነጋገር መፍትሄ የሚሆነውን ነገር ሊነግሩን ይችላሉ። ስለዚህ ከእነሱ እንመካከል። እኔም እመቤቴን እየጠየኩ እኮ ነው፣ ስንት ክርስቲያን አለ? እንደገና ደግሞ ቤተ ክርስቲያን መጽናኛችን ናት። ስንት ምእመናን አለ? ለምን በገንዘብ ምክንያት ለምን ይፈርሳል? ለምን ሌሎች ውስጥ ይጫረታሉ? ቦታውን ለመውሰድን የተቀደሰ ቦታ ብዬ ጠዋት ማታ ስለመጣ እነሱ በጣም ተሳቀው በጣም እያለቀሱ ትንንሽ ምእመን ነው የሚመጣው ሲጠይቁ በጣም ከፈኝ። ማርያምን በቃ አቅም ቢኖረኝ እኔ ራሴ በሸፈንኩላቸው። ለዛ በቃ ይሄ አሁን ብቻሽን እንትን ማቲው ሳያለ ሆነ። እስኪ እግዚአብሔርም ደግሞ አይታወቅም፣ ለበጎ ይሆናል። ሄደን ደግሞ ብንጠይቃቸውና ብንመካከር እንደዚህ መፍትሄ ይሆናል። ብቻሽን አትጨነቂ፣ እግዚአብሔርም ደግሞ የሚሰራውን አይታወቅም። ሄደን ብናማክራቸው አይሻልም? እሱ እውነት ነው። እኔ እንደምታውቁ ከሆነ እመቤት ካሳ እባላለሁ። ዩቲዩብ ቻናል ላይ የምሰራለሁ፣ ቲክቶክ ላይ እሰራለሁ። እና እግዚአብሔር ካለ እኔም የሚወዱኝ የሚያከብሩኝ በጣም ትንሽ ብር ነው በሰው ዘንድ ከሰው አንጻርና ምእመኑ በጣም ብዙ ነው። አንድ ሰው 1000 ብር ነው 2000 ብር 500 ብር ቢያወጣ ይከፈላል። ግን ቤተ ክርስቲያን ለምን ትፈርሳለች? ለምን እኛ መጽናኛችን ቤተ ክርስቲያን ናት ብዬ በጣም ለዛ ከፍቶኝ በቃ እመቤቴን እየጠየኩ እኮ ነው። አይ እኛም እኮ እያልን ነበር እንዴ እቺ ልጅ የምናውቃት የቲክቶከር ላይ ነው፣ ለምንድን ነው እዚህ ብቻ መጥታ እዚህ የምታለቅሰው? እዛ እየሰራ ስልኳ ስልቋት ነው ወይስ ንብረቷ ተዘርፋ ነው ምናምን ብለን ለዛ ነበር እኮ መጥተን እስክንጠይቃት ብለን ወደ አንቺ የመጣ ነው። እና ይህንን አልመሰለንም ነበር። ይህንን ግን የሁላችን ሀሳብ ስለሆነ እዛ ጋር ሄደን ከአባ ጋር ሄደን ብንነጋገር መልካም ነው። ማ በቃ በጣም ከፈኝ። እውነት አባቶች እንደዛ ሲሰቃዩ ሲያለቅሱ ሳይ መቋቋም አቃተኝ። ማርያም በጣም ነው የሚያለቅሱት። በጣም ነው በቃ እኛ ለምንጠቀምበት ለእኛ ለምንመተን ለምንጸልይበት እነሱ ብቻ ሲሳቀቁ ሳይ ረብስማ አዎ የሁላችንም ነው ሀሳብ ነው ማለት። ስለዚህ አይዞሽ፣ አሁን ደግሞ ሄደን ደግሞ የበለጠ መፍትሄ ሆኖናል ብለን እናስባለን። እመቤቴ ደግሞ እኔ ጠይቂያት አፍሬ ስለማላቅ ሲከፋኝ ነው በቃ እስኪ ብቻዬን ደግሞ ላማክራት ብዬ የእውነት ወደዚህ መጣሁ። እና አመሰግናለሁ፣ እግዚአብሔር ያክብርልን። በቃ እንሂድ። በአይን እንደምታብሰውም አምናለሁ እናቴ ወላዲተ አምላክ። እሺ ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅን የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ሸክሜን እንደጣልኩኝ። የነገርኩሽ ሁሉ መቼ ከንቱ ቀረ፣ ሰይጣን ተመለሰ እያቀረቀረ። ደህና ደር አባ። እና አባች ልጅ ጫካ ላይ ብቻ ሆና እያለቀሰች ነው ያገኘናት። እና ስለ ቤተክርስቲያን ከፍቶኛል እኔ ስለ ቤተክርስቲያን እንደተቸገረ ተረድታ
ብቻ አስታርክስ ነው ያገኘናት እና እስኪ ያለውን ሐሳብ ከሷ ጋር ተነጋገሩና አንቺም ከሷቸው ጋር ተነጋገሩና እሺ አመሰግናለሁ እግዚአብሔር ያክብርልን አመሰግናለሁ እሺ አመሰግናለሁ እግዚአብሔር ያክብርልን እሺ አባደራኑት ደና ነኝ እንዴት ነው እግዚአብሔር ይመስገን አረፍ በሉ አረፍ በሉ በቃ እኔ እንደዚህ ችሎ መሰለኝ አይ እዚህ ጋር ሆናለሁ እዚህ ጋር ሆናችሁ ደና ነው ታ ደና ነኝ እግዚአብሔር ይመስገን ይሄው እንግዲህ እኔ እዚህ ሰፈር ነኝና እንዳጋጣሚ ባለፈውም ይሄን ቪዲዮ ቀርጬ ነበር ግን ብዙ ሰው አላየውምና በጣም ከፈኝ ከፍቶኝ እዛ እታች ጅም ቤቴን እየጠየቅኩ ሳለቅስ ነው ልጆቹ ያገኙኝና ምንድነው እዚህ ጧት ማታ እናንተ ስትማጸኑ ህዝቡን መመኑ ትንሽ ነው በጣም እንደገና በጣም ስትሳቀቁ እስከ ማልቀስ ድረስ ደርሳችኋል በዚህ ቦታ እና በጣም ተሰማኝ እንደ አንድ ክርስቲያን ማርያምን ምክንያቱም ክርስቲያኑ በጣም ብዙ ነው አሁን እዛ ቀድም ብቻዬን ይያልኩ ነበር ስለዚህ እኛ መጽናኛችን ደግሞ የካርሶ ባላቅም እንግዲህ ቅርታ ቤተክርስቲያን ናት ይሄ ዝናቡም ቅዱስ ቤተክርስቲያን በዚህ ደረጃ ስትሆን ታሳዝናለች ምክንያቱም ብዙ ልጆች አሏት በጣም ብዙ ባላፍቶች ልጆች አሏትና በቃ ማርያምን ክፍትን ያለኝ በጣም እንደዚህ አይነት ስራ ስንሰራ ቢያበረታቱ ቢያውትና እደውም የቤተክርስቲያኑ ዳ ተከፍሎ ቤተክርስቲያኑም ተሰርታ ይሄን ቦታ እናንተ ሳትሳቀቁ ለኛ ብላችሁ እኮ ነው እናንተ ምንም ለብቻችሁም ታረጉን ነገር የለም ብንወልድ ክርስትና ምናስነሳበት ስርዓተ ቁርባን ስርዓተ ተክሊል ምንቀበልበት ቀብራችንም ሁሉ ነገራችንም ቤተክርስቲያን ሌላትና ቤተክርስቲያን ከሌለች ደግሞ እኛ የለንም መኖራችን ምንድነውና ሱንሱን ሳስብ የውነት እንዴት እንደከፈኝ ማርያምን እስማ ወልድ እና ያለውን ነገር እርሱ ስለሚያውቁት ቢናገሩ መልካም መልካም ልጅ የውነት ነው የቤተክርስቲያን ጉዳይ ሁልጊዜ ያሳዝናል ያሰለቅሳል ያሳስባል መጠያችን አለይታችን ወሳችን እግዚአብሔርን የምናገኝባት ከእግዚአብሔር ጋር የምንታረቅባት ሰማያዊት ኢየሩሳሌም ቅዱስ ቤተክርስቲያን ናት ነብይ እግዚአብሔር ቅዱስ ዳዊት ዛን ቀጽንተ እግዚአብሔር ጻድቃን ይበውስ የታይቼ እግዚአብሔር ደጅ ናት ጻድቃንም በርሷ በኩል ይገባሉ ብሎ በ118 ቁጥር 20 ላይ ስለ እግዚአብሔር ደጅ ተናግሯል ያቺ ደጅ የተባለችው ደግሞ እቺ ቅዱስ ቤተክርስቲያን ናት እንደዚህ ጣራ ብቻ ለብሳ ግድግዳ የለላት መከደኛ የለላት ራቁቷን ያለች ምክንያቱም ሰው ያጣች ሰው ይያለ ሰው ያጣች በዳ የተከበበች ደመ መለኮት የፈሰሰባት የነጠረባት ክብር ስጋው የሚፈተትባት ክብር ደም የሚቀዳባት ሀብተ ወልድና ስመ ክርስትና የሚሰጥባት እቺ ቅዱስ ቤተክርስቲያን በእውነት ባለ ሁኔታ ታሳዝናለች ታሰለቅሳለች ታሳስባለች ምክንያቱም እንደ አንዲቱ ቤተክርስቲያን እችም አንዲት ቤተክርስቲያን ናትና የብዙ ችግር አለባት እውነት ነው ብዙ እናቶች ብዙ ልጆቻችን ብዙ ወቶቻችን በውጭም በውስጥም ነው ስለ ቤተክርስቲያን ያለቀሳሉ ከነብዩ እግዚአብሔር ቅዱስ ዳዊት ጀምሮ ስለ ታወተ ጽዮን ስለ ቤተ መቅደስ ያለቀሰ ነበር በአሁኑም በአዲስ ኪዳንም ያለው ህዝብ ክርስቲያን ባሉት አጥቢያ ቤተክርስቲያኖች በእውነት ውስጣቸው ይደማል ውስጣቸው ያለቀሳሉ ውስጣቸው ያዘናልና ይህ ቤተ ክርስቲያን ከተመሰረተ ጊዜ ጀምሮ ብዙ ዘመናትን ቢያስቆጥር ነገር ግን ከተማ ወጣ ያለ በመሆኑ ብዙ የገቢ ምንጭ የለውም ምንም አይነት የገቢ ምንጭ ምንም የለውም የመጣውን ህዝብ ቅዳሜም እሁድም የጊዮርጊስም የኪዳነ ምሕረትም የመጣውን ህዝብ ባካቸው ይያልን ሚመኑን ያለውን ቢሰጥ ነገር ግን ከፍ ለማድረግ ስላልተቻለ አሁን ቦታው በዳ የተያዘ ነው እዳ አለበት እዳውም ያስፈልጋው ወደ 34 ሚሊዮን 560 ሺህ ብር አካባቢ ዳ ይወታዳ አለበት ሁለተኛ ደግሞ ይሄ ላይኛው የሚታየው ደረጃ ለማስቆፈርና ለማሰራት የካልተሰራ ካልተገነባ በስተቀር አሁን መጪ ክረምት ስለሆነ በዚህ ክረምት ላይ ጎርፍ ሲመጣ እጅግ አደጋ ነው ያለውን ቤተ መቅደስ በጣም ሊጎዳብን ስለሚችል እውነት ልጃችን አንቺ አዝነሽ አልቅሰሽ ቤተ ክርስቲያን ጉዳይ ያገባኛል ብለሽ ይሄን መልእክት ስታስተላልፊ ቅዱስ ቤተክርስቲያን ማጽነው ሰጣት አስተላልፋለች ምክንያቱም ይሄን ሚዲያ የምትከታተሉ ህዝበ ክርስቲያን በሙሉ በእናታችን በቅዱስ ኪዳነ ምሕረት በሰማይቱ በቅዱስ ጊዮርጊስ በጻድቁ በአባታችን በአቡነ ገብረ መንፈስ ቅዱስ በቅዱስ ልደታ ስም ጥሪያችን እናስተላልፋለን ይሄን የሚያስፈልገው ላይኛው ገንብቶ ከውሃ ለመታደግ እስከ 12 ሚሊዮን ብር ፈጃል የሚል በባለሙያ ተጠንቶ ቀርቦልናል የቦታ ዳ አለ ካይናቶች አባቶቻችን በሰቀቀል ላይ ነው ያሉት ሙሉ ደሞዝ አይከፈልም
አባቶቻችን ልጆች አላቸው ትምርት ቤት ማስተማር ይፈልጋሉ ደና ልብስ መልበስ ደና መመገብ እንዲሁም ደግሞ ኑሮ ለማሸነፍ እየተሯሯጥን ያለ ማድረግ ታዳ ቀድሚያ ለማቱ ይቀደም በሚል ምንም አይነት የበቂ ገንዘብ ሳይኖር በግማሽ ደሞዝ እየተከፈላቸው አባቶቻችን ሰባተ እግዚአብሔር ያደረሱ መስዋዕተ እግዚአብሔር እየሰው 24 ሰዓት እግዚአብሔርን ሲለምኑ የሚኖር አባቶቻችን ነውና አሁን ይሄ ሚዲያ የምትከታተሉ የምትመለከቱ በሙሉ በቅዱስ ጊዮርጊስ ስም በሰማይቱ በፍጡነ ረድኤት እንዲሁም በእናታችን በቃል ኪዳን እመቤት በቅዱስ ኪዳነ ምሕረት ስም እናሳስባቸዋለን። የቤተ ክርስቲያን አካውንቱን እንለጥፋለን። የቤተ ክርስቲያን አካውንት የኢትዮጵያ ንግድ ባንክ 1 21 75 37 057 ነው። ደግሞ አለው 1 21 75 37 057። ሁለተኛ የአባይ ባንክ ነው 19 21 11 94 49 27 50 19 ነው። ሁለተኛ ደግሞ አለውኝ የአባይ ባንክ 19 21 11 94 49 27 50 19 ነው። ይህን የምታረጉት የአንድ ቀን ቁርሳችን ይቅርብን ብላችሁ ምሳችን፣ ቁርሳችን፣ ራታችን ይቅርብን ብላችሁ 1000 ብር ጀምሮ የምትችሉትን ያክል ለእግዚአብሔር ለሰማይቱ ቤተ መቅደስ እግዚአብሔር የሚመሰገንበትን የሚገለገልበትን ቤተ መቅደስ የቁርሳችሁን የምሳችሁን እንዲሁም የራታችሁን ገታችሁ ለቅዱስ ጊዮርጊስ እጃችሁን እንድዘረጉ በሰማይቱ ስም እናሳስባለን። ለበለጠ መረጃ ደግሞ በ0912286942 ቦታው ድረስ መምጣት ትችላላችሁ። እንዲሁም ደግሞ ይህ ሚዲያ ተከታተላችሁ ቦታውን በአንድም በሌላም እንድትደግፉ በእናታችን በቅድስት ቤተክርስቲያን ስም እናሳስባለን። ለዚህ ነው ልጃችን አንቺም ጸጋውን ያብዛልሽ። በእውነት የቤተክርስቲያን ጉዳይ አግብቶሽ ተመልክቶሽ አሳዝኖሽ አሰለቅሶሽ ጫካ ወርደሽ ይህ ቦታ ስለት የሚሰማበት ድንቅ ልዩ ታምረኛ ቦታ ነው። ምክንያቱም ጫካ ነው፣ በታች ብዙ ጽዶች አሉት። ከአርባ ዓመት ጀምሮ ያልታረሰ ድንግላዊ መሬት የሆነ ነው። ዋሻዎች አሉ። አባቶቻችን እዚህ መጥተው እናቶቻችን አዝነው ጸበሉን ተጠምቀው በመስቀሉ ተዳብሰው ገድሉን አዝለው ተስለው ሲሄዱ ስለታቸውን የሚሰማ ልዩ ቦታ ነውና ሁላችሁም ለደጁ እንዲያበቃችሁ እንማጸናለን። ልጃችን እግዚአብሔር ይባርክሽ፣ በእውነት ጸጋውን ያብዛልሽ፣ ሰማይቱ አይለይሽ። ምእመናን አደራ በሰማይቱ ስም የክረምት ሳይገባ አደራ አደራ እንላችኋለን። እግዚአብሔር ያክብርልን። አሜን። አድራሻውስ? አድራሻ በኢትዮጵያ ኦርቶዶክስ ተዋሕዶ በአዲስ አበባ ሀገረ ስብከት በሎሚ ለሚ ክፍለ ከተማ ሀያት 49 ማዞሪያ በስተ ምስራቅ በኩል ማለት ነው። ከአስፓልት 200 ሜትር ገባ ብሎ ነው። ሀያት 49 ጸበል ኮንዶሚኒየም የሚባል ማንኛውም ሰው መልእክት ይሰጣል። ከከተማም ከሆነ ብዙ ባሶች አሉ። 4983 ከለጋድ 61 እንዲሁም ደግሞ በውጭ ያሉት ደግሞ ይሄን የስልክ ቁጥር ሰጥተናቸዋል ማለት ነው። ልጅ አዎ፣ እንደውም ባለፈው አስተላልፊው ነበርና አንድ ኤርትራዊት ከአርባ ሀገር እግዚአብሔር ዘመንሽ ነው ባርከው 10000 ብር ልካለች ደስ እንዲላት። ያው አባቴ እግዚአብሔር ይስጥልና እግዚአብሔር ይስጥልና። ይሁን እንግዲህ እኔ በታማኝነት ነው ማደርስ። በእኔ በኩል መላክ ከፈለጋችሁ መላክ ትችላላችሁ። እንደ እውነት በመቤቴ እኔ በጣም ከፍቶኝ ያለቀስኩት ህዝባችን እንዳሉት አባ ብዙ ነው። ከአባ በላይ መናገር ያው በጋቢ ላይ ኩታ እንደመደረብ ነው። ስለዚህ መናገር አልፈልግም እንዳለ ተናግረውታል አባ። ግን በቃ እኔ በእኔም በኩል መላክ ከፈለጋችሁ እኔ በማንኛውም ሰዓት ዝግጁ ነኝ። ይኸው ኤርትራዊት እህቴም እግዚአብሔር ይስጥሽ፣ እግዚአብሔር ያኖርሽ። እንግዲህ ይኸው መልእክቴን 10000 ብር ልከሽ አድርሻለሁ። ሌላችሁም መላክ ከፈለጋችሁ እኔ በምችለው አቅም ዝግጁ ነኝ። ምክንያቱም በቀን በቀን ደግሞ ስትመጡ አባቶች የሚሆኑትን ብታዩ የእውነት ማርያምን በጣም ነው የሚያስለቅሰው። እንዴት እንደሚሳቀቁ፣ እንዴት እንደሚያለቅሱ፣ እንዴት እንደሚሆኑ እንዲህ ብስማ በጣም ነው የሚከብደው። ስለዚህ ሁላችሁም እንደዚህ አይነት ስራ ስንሰራ እያበረታታችሁ ማገዝ ባችሉ እንኳን ሼር አድርጋችሁ ማገዝ ትችላላችሁ። ብዙ ሰው ካየው እኮ አንድ ሰው 1000 ብር ቢያወጣ በጣም በትንሹ ይሞላል፣ ሄደው ይከፈላል፣ ቤተክርስቲያኗም ትሰራለች። በእንደዚህ አይነት ሁኔታ አትኖርም ቤተክርስቲያኗ ማለት ነው። እና እንደዚህ ሲጠራ ብዙ ብር ይመስላል አይደል? ለብዙ ሰው ግን ትንሽ ነው።
ስለዚህ ይሄንን ብዙ ይታ ቢኖረው ብዙ ቢታይ አንድ አንድ ሺህ ብር 5500 ብር ቢዋጣ ኪሳችንንም ሳይጎዳ በረከትን ማግንተ ቤተክርስቲያን በእንደዚህ አይነት ደረጃ ተቀምጣ እኛ ከመኪና መኪና ከቤት ቤት ብናቀያይረው ምንም ዋጋ የለውምና ሁላችንም ቆም ብለን አስበን ቤተክርስቲያናችንን መርዳት መድረስ አለብን። መጠጊያችን መመኪያችን ዓለም ፊቷን ባዞረችብን ጊዜ ሰው በተማረረን ጊዜ የእውነት ቤተክርስቲያን እስማ ያለሷ መኖር አንችልም። ስለዚህ ሁላችንም ያቅማችንን እናዋጣ። በተለይ አርባ ሀገር ያላችሁ እህቶች በጣም ለእንደዚህ አይነት ነገር በጣም ጎበዞች ናችሁ። የእውነትም እኔ ደግሞ በታማኝነት ነው ይኸው አካውንቱ የቤተ ክርስቲያኑ ነው፣ ስልኩም ያባ ነው። እኔን መላክ ከፈለጋችሁ አንድ ብርም እንኳን ብትልኩ በእኔ በኩል አንድ ብር ልከዋል ከዚህ ሀገር ብዬ እንደዚህ ነው ማስረክብ። ምክንያቱም አንድ ብር ከእኔም አልጨምርም ከእናንተም አልቀንስም፣ የላካችሁትን እናደርሳለን። እንግዲህ እግዚአብሔር ያክብርልን። አባ የሚሉ ነገር በመጨረሻ ካለ ይበሉና እንጨርስ። በጣም እናመሰግናለን። እውነት ነው፣ በታማኝነት ልጃችን 10 ሺህ ብር እዛ መታለች። ከዚህም በፊት ብዙ ነገር ታደርጋለች። እግዚአብሔር እድሜዋን እድሜሽን ያርዝመውን ምን ልጃችን ሌሎችም በእኔ ስልክም እየደወሉ አድራሻም እየሰጠዋቸውን ባለፈው በቀረጽሽ ምክንያት እግዚአብሔር እድሜና ጸጋ ያድልልን። እውነት ነው፣ 50 ሎሚ ለ50 ሰው ጌጥ ነው ለአንድ ሰው ግን ሸክም ነው ይባላልና ከተረባረብና ከተጋገዝ ይህን ዕዳ የመክፈል ሁኔታው አጭር ጠባብ ሊሆን ይችላል። ብንተጋገዝ አንድ ሰው 1 ሺህ ብር ቁርሱን ምሳውን ትቶ ቢያግዝ የ30 ምናምን ሚሊዮን አንድ ቀን የሚከፈል ዕዳ ሊሆን ይችላል። እንዲሁም ደግሞ ቅዱስ ጊዮርጊስ አንዱን አስነስቶ የሰማዊ ቤቱን መስራት ማሰራት ይችላል። እና በተለያዩ ሚዲያ እንደምንሰማው እግዚአብሔር የመረጣቸውና ያደላቸው ሰዎች ቤተክርስቲያን ራሳቸው ቆመው ሙሉን ወጪ አስችለው የሚሰሩ ሰማይ ቤታቸውን ያሳመሩ ብዙ ሰዎች አሉና፣ ምክንያቱም በሚያልፈው ገንዘብ የማያልፈውን ርስ መውረስ፣ በሚያረጀው የማያረጀውን ማግኘት፣ በጨለመው ብርሃንን መውረስ አስፈላጊ ስለሆነ ሰማይ ቤታችን ለመውረስ ሰማይ ኢየሩሳሌም ለመግባት ይሄ ያስፈልጋልና በሚያልቀው ገንዘብ ቅዱስ ጳውሎስ በሚያልቀው ገንዘብ ጠበቃ በጁበት ጠበቃው ደግሞ ቅዱስ ጊዮርጊስ ኪዳነ ምሕረት እንዲሆኗቸው አሁንም ደጋግመን የምናገረው ግንቡ ውሃ ጎርፍ እንዳይወስድብን ዕዳውም እንዲከፈልን ሌሎች በተለያየ መልኩ አይን እይታ እያዩብን ስለሆነ ይህ ቦታ ከእጃችን ካመለጠ አንድ ግንቦት የሳተውን ሁለት ግንቦት አይመልሰውም እና ይህ ቦታ ከእጃችን ካመለጠ መቼም ልናገኘው አንችልም። ይቺ ቤተ ክርስቲያን ስንወለድ ሀብተ ወልድን እንዲሁም ደግሞ ነገር ሃይማኖትን ነገር ድህነትን እየሰበከች የምታሳድግን ጡት እያጠባች የምታሳድግን ቅዱስ ቤተ ክርስቲያንን በሰፊው ለመስራት የእናንተ እጅ እንዲረዝም እንፈልጋለን። እግዚአብሔር በያላችሁበት ረድኤተ እግዚአብሔር ሰላም እግዚአብሔር ይድረሳችሁ። ልጃችን በጣም እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። ይኸው በዛሬው ዕለት 10 ሺህ ብር እዛ መታለች። ስራሽን ይባርክልሽ ይቀድስልሽ። የለው ሰማይ ቅዱስ ጊዮርጊስ ከአንቺ ጋር ይሁን። አመሰግናለሁ ልጄ።